ሰላም ሰላም እንዴት ናችሁ? ሰላም ናችሁ? እኔ ሉል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ ያልኩኝ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ የምትለው ምልክት ተጫናችሁ ዘወትር የምለቃቸው ቪዲዮዎች ይደርሳችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች የትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ ሼር ላይክ ለምታደርጉልኝ ከልብ የሆነ ምስጋና እናቀርባለን። ለዛሬ ደግሞ በሌላ ቪዲዮ ተመልሻለሁ። ለዛሬ ጄ የመጣሁት ይሄው እዚህ ጋር የምታዩትን ይሄን የመሰለ በጣም ቆንጆ የሚጣፍጥ የጾም የቡላ ገንፎ አሰራር ነው። አሁን ይሄንን የቡላ ገንፎ ከምንና እንዴት እንደሰራሁት አብረን እናያለን። አሁን በቀጥታ ወደ አሰራራችን እንግባ። ቡላውን ለመስራት መጀመሪያ ቡላውን በጥሬው እንደዚህ አዘጋጅቻለሁኝ እና ውሃ አደርግበትና እንደዚህ እበጠብጣለሁኝ። አው በጥሬው ሲቀመጥ ብዙ ጊዜ ውሃ ውስጥ ቢቀመጥ አሪፍ ነው። ውሃ ውስጥ ሆኖም ሳለ የተወሰነ ቆሻሻ ሊኖረው ስለሚችል ወይም ደግሞ ሽታ እንደዚህ ቆጭ ቆጭ የማለት ሽታ እንዳይኖረው እንደዚህ እጥብብና አድርገው ቆንጆ ነው ስንበለው ምንም አይነት ጣዕም ወይም ደግሞ ሽታ እንዳይኖረው ማለት ነው። ከዛ እንደዚህ ክድን አድርገን እናስቀምጣለን። አሁን ውሃችንን እንጥድና ውሃችን ላይ ትንሽዬ ጨው በውሃችን መጠን ማለት ነው እና ትንሽዬ ደግሞ ዘይት እናደርግበታለን። ዘይት የምንጠቀመው ድስታችን እንዳይዝብን ነው እና በመጠኑ ነው የምንጨምረው። ከዛ ክድን አድርገን እንዲፈላ እናደርጋለን። አሁን ውሃችን እስኪፈላልን ድረስ የጾም ቅቤ ነው የተጠቀምኩት እንዳልኳችሁ። አሁን ቅቤ ላይ የምትፈልጉትን ከፈለጋችሁ በርበሬ ከፈለጋችሁ ደግሞ ሚጥሚጣ ማድረግ ትችላላችሁ። እኔ በርበሬ ነው የተጠቀምኩትና እንደዚህ በርበሬ አረግና በርበሬውን በጠብጠዋለሁኝ። የምትፈልጉትን ያክል ነው እናንተ ማድረግ ያለባችሁ። እኔ ሙሉን አልጠቀመውም። እና አሁን እንደምታዩት ያው ቡላው እንደዚህ ውሃውና ቡላው ተለይቶልኛል። ስለዚህ ውሃውን ከላይ ያለውን አነሳና ንጹህ ቡላውን ብቻ አስቀራለሁኝ። ይኸውላችሁ አሁን አጣርቼዋለሁኝ። ስለዚህ ያኛውን ውሃ ደፍቼ በንጹህ ውሃ ይሄኛውን በጠብጠዋለሁኝ። የምንፈልገው ቅጥነት ላይ አድርገን በጠብጠውና እዛ ውሃችን ስለፈላልን በቀጥታ ገንፏችንን መስራት እንጀምራለን። ይኸው እንደዚህ ውሃው ፈልቷል። ስለዚህ አሁን ገንፏችንን ለመስራት የምንፈልገውን ያህል እንጨምራለን ማለት ነው ከበጠበጥ ነው ላይ። እኔ በጣም አላወፍረውም፣ እናንተ ማወፈር ትችላላችሁ። እና መካከለኛ ቅጥነት ላይ በእንደዚህ አይነት ቅጥነት አድርጌ ነው የሰራሁት። ግን ቶሎ ቶሎ ማማሰል መቻል አለብን። በደንብ ካላማሰል ነው ግማሹ ነጭ ግማሹ የበሰለ ግማሹ ያልበሰለ ስለሚሆንብን፣ ከዛ ለዚህ በደንብ አድርገን እሽት እናደርገዋለን። አሁን ሳላበዛ ቅድም ከበጠበጥኩት ላይ ትንሽዬ እንደዚህ አደርግበትና አብሬ እንደዚህ እሽት እያደረግኩኝ ቡላውን የተወሰነ ደቂቃ እንዲበስል አድርገዋለሁኝ። በጣም ረጅም ሰዓት እንደ ገንፎ ማብሰል አይጠበቅብንም። ገንፎ በደንብ መታሸት ይፈልጋል። ይሄኛው ግን መጀመሪያ ስናዋህደው በደንብ ቶሎ ቶሎ እያማሰልን ካዋህድ ነው በኋላ የተወሰነ ደቂቃ እሳት ላይ ከቆየ ይበስላል። እና እንደዚህ ትንሽ ደቂቃ እያማሰልን እናቆየዋለን። ራችሁ በጣም ቆንጆ ነው፣ ጣዕሙም በጣም ቆንጆ ነው የሚሆነው እንደዚህ ትንሽ እንትን ስላለው በርበሬውም ስላለው ማለት ነው። ይህን ያህል ካሸነው ይበቃዋልና በቀጥታ ወደ መመገቢያ እቃችን መገልበጥ እንችላለን። ይኸውላችሁ እኔ እቃ እንደዚህ አዘጋጅቻለሁኝ። እዚህ ጣባይ ላይ አደርግና እንደዚህ ትንሽ ደቂቃ አቀዘቅዘዋለሁኝ። ከዛ በፊት ግን ትንሽዬ አለኝ ቅባት ላይ ትንሽ አደርግበትና አንደኛ እንደዚህ ለጣዕሙ፣ ሁለተኛ ደግሞ ውበትም ስለሚኖረው ትንሽዬ ብናደርግበት አሪፍ ነው። እዛ እናቀዘቅዘዋለን፣ ብዙ ሳይሆን የተወሰነ ደቂቃ ማለት ነው። የወላችሁ አሁን ትንሽዬ ቀዝቀዝ ብሏል። በጣም ትኩስ አይደለም፣ በጣም ቀዝቃዛ አይደለም። ግን እንደዚህ ትንሽ ቀዝቀዝ ሲል ምን ይሆናል መሰላችሁ? እንደዚህ ቁርጥ ቁርጥ ነው የሚለውና ሲበላ በጣም ይመቻል። ይኸው በጣም ቆንጆ ነው። አሁን
ይኸው እንደምታዩት ወፍሮማል። እንዲህ ያደረገን እንግዲህ መመገብ ነው። በጣም ይጣፍጣል። እንደምትወዱት ተስፋ አድርጋለሁኝ። እኔ በጣም ነው የወደድኩት። ካልሞከራችሁት ሲመልኩ ደግሞ ሞክሩትና ያለውን ነገር ታያላችሁ። እንግዲህ ለዛሬ ሽላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። ቪዲዮን ከወደዳችሁት ላይክ እንዲሁም ደግሞ ለሌሎች ሰዎች እንዲደርስ ሼር በማድረግ ብታደርሱልኝ በጣም ደስ ይለኛል። ሐሳብ፣ አስተያየት እንዲሁም ጥያቄዎች ካሏችሁ እንደ ሁሉ ጊዜው በሐሳብ መስጫ ሳጥን ስር አስቀምጡልኝ። ሐሳብ አስተያየቶቻችሁን ደስ ይያለኝ ይቀበላለሁኝ። ጥያቄዎቻችሁንም እንደተለመደው መልሳለሁ። አብራችሁኝ ስለነበራችሁ ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ቸር ሰንብት። ባይ ባይ ወዳጆቼ።